ሰላም ውድ የጎዶላስ ኤሌክትሮኒክስ የዩቲዩብ ተመልካቾቻችን በጎዶላስ ኤሌክትሮኒክስ የዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ ዕቃዎች ዋጋና አገልግሎታቸውን ለእናንተ የምናቀርብ ይሆናል አብራችሁን ቆዩ ውድ የጎዶላስ ኤሌክትሮኒክስ ዩቲዩብ ተመልካቾቻችን በዓልን በማስመልከት በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የልብስ ማጠቢያዎች ዋጋቸውን እናቀርብላችሁ ይሆናል የምንጀምረው ከኦሜጋ 10 ኪሎ ዋሺንግ ማሽን ሲሆን ይሄ ዋሺንግ ማሽን እንደምናየው ማኑዋል ዋሺንግ ማሽን ነው 8 ኪሎ መጭመቂያ ሲኖረው የሚያጥበውም 10 ኪሎ ነው እንደገናም ይሄ ዋሺንግ ማሽን አገር ውስጥ አሴምብል የሚደረግ ሲሆን የ1 አመት ጋራንቲ ይኖረዋል ማለት ነው ይሄ ዋሺንግ ማሽን እስከ 550 ዋት ድረስ የመብራት ፍጆታ ሲኖረው እንደገናም ደግሞ ማኑዋሊ ውሃ እየጨመረን ማጠብ የምንችል ይሆናል ይሄ ዋሺንግ ማሽን አብዛኛውን ጊዜ ረጅም ጊዜ የምንጠቀምበትና ቶሎ የማይበላሽ ዋሺንግ ማሽን ሲሆን በተጨማሪ ቢበላሽ እንኳን በቂ ስፔር ፓርት እና ጋራንቲ ያለው ዕቃ ይሆናል ማለት ነው ዋጋውም 26000 ብር ሲሆን ከዴሊቨሪ ጋር የምናደርስ ይሆናል ማለት ነው በቀጣይ የምናየው ደግሞ ስማርት 13 ኪሎ ዋሺንግ ማሽን ሲሆን ይሄ ዋሺንግ ማሽን እዚሁ ሀገር ውስጥ አሴምብል የሚደረግ ሲሆን 13 ኪሎ ነው ማጠቢያ ቤቱ እንደገናም ደግሞ መጭመቂያ ቤቱ 7 ኪሎ ሲሆን ይሄ ዋሺንግ ማሽን ፉሊ ሰሚ አውቶማቲክ የሚባል ዋሺንግ ማሽን ነው እንደገናም እንደምናየው እዚህ ጋር ታይመር አለው እንደገናም ደግሞ ድሬን ማድረጊያ ውሃ ማፍሰሻ አለው የማጠቢያ አይነቱም ደግሞ ኖርማል እና ጀንትል ሲሆን ሁለት አይነት ዋሺንግ አይነት አለው ማለት ነው እንደገናም ደግሞ ለመጨመቂያ ቤቱ ስፒን ሲኖረው ስፒኑ እስከ 5 ደቂቃ ይሆናል ማለት ነው ይሄ ዋሺንግ ማሽን የመብራት ፍጆታው እስከ 570 ዋት የሚጠቀም ሲሆን የውሃ ፍጆታውም አነስተኛ ነው ውሃም በሌለ ሰዓት በባልዲ የምንጠቀም ይሆናል ማለት ነው ያው ዋሺንግ ማሽኖች አብዛኛውን ጊዜ ማኑዋል ከሆኑ ውሃ በሌለ ሰዓት ግዴታ ውሃ የምንጠብቅበት አይሆንም ማለት ነው በባልዲ መጨመር እንችላለን እንደገናም ደግሞ ይሄ ዋሺንግ ማሽን ቢበላሽ እንኳን በቂ መለወጫ ሲኖረው እንደገናም የ1 አመት ዋስትና አለው ያው እንደምናየው እነዚህ ስማርት 13 ኪሎ ዋሺንግ ማሽኖች አነስ ያሉ ኮምፈርቶችን 8 ኪሎ ወይ ደግሞ 7 ኪሎ የሆኑ ኮምፈርት እና ብርድ ልብሶችን የማጠብ አቅም አላቸው በተጨማሪም ደግሞ የማረቂያ ቤታቸው ኤር ድራየር ሲኖረው ይሄ ኤር ድራየር ጥቅሙ አብዛኛውን ጊዜ በአየር አማካኝነት ይበልጥ እንዲያደርቅ የሚረዳ ይሆናል ማለት ነው እንግዲህ በተጨማሪም ደግሞ ከነዚህ ከስማርት ውጪ ኦርቢት ፖፕላር ስማርት 16 ኪሎ እንዲሁም ኳርትዝ እና ማጂክ ኩዊን የተለያዩ ብራንዶች በማኑዋል እኛ ጋር የሚገኙ ይሆናል ማለት ነው በተጨማሪም ደግሞ ዋጋው ይሄ ዋሺንግ ማሽን 29500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው በቀጣይ የምናየው ደግሞ ኦሜጋ ዋሺንግ ማሽን 10 ኪሎ ሲሆን ይሄ ዋሺንግ ማሽን ፉሊ አውቶማቲክ የሚባል ዋሺንግ ማሽን ነው እንደምናየው የ1 አመት ዋስትና ሲኖረው ይሄ ዋሺንግ ማሽን አገር ውስጥ አሴምብል የሚደረግ ዋሺንግ ማሽን ነው እንደገናም ደግሞ አንድ ክፍል ማጠቢያ ቤትና አንድ ክፍል እዛው ጋር መጭመቂያ ቤት ነው የሚኖረው 10 ኪሎ ያጥባል 7 ኪሎ ይጨምቅልናል ይሄ ዋሺንግ ማሽን በቂ ዋስትና ያለው ዋሺንግ ማሽን ሲሆን እንደገናም ደግሞ መለወጫ እንደ ልብ የምናገኝለት ይሆናል ማለት ነው ያው እንደምናየው ይሄ ኦሜጋ ዋሺንግ ማሽን ይበልጥ ምንድነው ከማኑዋሉ ለየት የሚያደርገው ራሱ አጥቦ ጨምቆ አርቆ የሚሰጠን ሲሆን እንደገናም ደግሞ እኛን ተጨማሪ ስራ የሚቀርፍልን ይሆናል ማለት ነው በተጨማሪም እንግዲህ ከኦሜጋ ውጪ እና ኦርቢት እና ስካይ ላይቭ ማጂክ ኩዊን እንደገናም ደግሞ የተለያዩ አውቶማቲክ የሆኑ ዋሺንግ ማሽኖች እኛ ጋር የሚገኙ ይሆናል ማለት ነው ይሄ ዋሺንግ ማሽን እንግዲህ አጠቃቀሙ ዲጂታል ስለሆነ ምንድነው ራሱ አጥቦ ጨምቆ አድርቆ ነው የሚሰጠን እንደገናም ደግሞ እንደምናየው እዚህ ጋር ሶክ ታይመር አለው ዋሺንግ ሪኒስ ስፒን እና ኤር ድራየር አለው ማለት ነው ይሄ ዋሺንግ ማሽን አብዛኛውን ጊዜ ረጅም ጊዜ የሚቆይ ዋሺንግ ማሽን ሲሆን በቀላሉ የሚበላሽ ዋሺንግ ማሽን አይደለም ዋጋው ደግሞ 28500 ብር ሲሆን ከነፃ ዴሊቨሪ ጋር የምናደርስ ይሆናል ማለት ነው
ውድ የጎዶልያስ ኤሌክትሮኒክስ የዩቲዩብ ተመልካቾቻችን የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በአድራሻችን በቁጥር 1 ፊጋ መስቀለኛ፣ ቁጥር 2 ደግሞ ሳሊተ ምሕረት ተፈዘር የገበያ ማዕከል፣ ቁጥር 3 ደግሞ ቡራዮ ከታ መድኃኔዓለም ጋር የምንገኝ ሲሆን በተጨማሪም ደግሞ በስልክ ቁጥራችን 0960 31 81 81 ይደውሉልን። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እንዲሁም ደግሞ የጎዶልያስ ኤሌክትሮኒክስ የቤተሰብ አካል እንዲሆኑ የደውል ምልክቷን ይጫኑ። በሚቀጥለው ቪዲዮአችን እንድንሰራላችሁ የምትፈልጉት ካለ በኮሜንት ሴክሽን ላይ አስቀምጡልን። ስለተከታተሉን እናመሰግናለን።